እሺ ልጆች የ2005 ዓመተ ምህረት ጥያቄ መጀመሪያው ላይ ቻፕተር 2 ላይ የሚለው ጥያቄ ነው። ዘ ሜን ኮምፖነንት ኦፍ ዘ ፕላንት ሴል ኢዝ ምንድን ነው? እነዚህ ፖሊሳካራይድ ኦኬ ይሄ ስታርች አለ፣ ሴልስ ፕሮቲን እና ቺቲን አለ ፕላንት ሴል ማለት ነው። ቢልድ አፕ የምንጠቀምበት ምንድነው ብለን ነበር? ፈንክሽን ኦፍ ካርቦሃይድሬት ላይ ስንል ማለት ነው። ምንድነው ይሄ ሴልስ የምንለው ነው። ኦኬ እቺ ምን ሴልስ የምንላቸው እቺን እንጠቀማታለን። ነገር ግን ስታርች ምንድነው የሚል አይነት ተማሪ ካለ ስታርች ማለት ኢትስ ፖሊመር ኦኬ ፖሊመር ኦፍ ምንድነው ብላ አልፋ ግሉኮስ ነው። አልፋ ግሉኮስ ኮምባይንድ ባይ አልፋ 1,4 ግላይኮሳይዲክ ቦንድ ይሄና ነው። ኦኬ ሌላኛው ፕሮቲን የምንላቸው እነዚህ ፕሮቲኖችም እንደዚሁ ፖሊመር ኦፍ አሚኖ አሲዶች ሲሆኑ ማለት ነው። እነዚህ ፖሊመር ኦፍ አሚኖ አሲዶች ኤንድ ማክሮ ሞለኪል የሚባሉት ወይም ማክሮ ሞለኪል ከነዚህ የተሰሩ ናቸው። ቺቲን የምንለው ምናልባት ስለዚህ ነገር ያልኩት ነገር ይኖር አይኖር ያለ አይመስለኝም። ይህን ቺቲን እንደነገርኳችሁ አይ የሆነ ሰዓት ብየዋለሁ ይመስለኛል። ይሄ ከማን ጋር ይጠጋጋል መሰላችሁ? ሴልስ ጋር ይጠጋጋል ወይም ማለት ነው ለፕላንት ሴል ማለት ነው። ምንድን እንደ ቢልዲንግ ብሎክ ነው የሚያገለግል አይነት ነው። ቀለል አድርጋችሁ ትረዱት እንደዛ አድርጋችሁ ያዛቸው። እነዚህ ናቸው። እሺ እነዚህ ናቸው። ስለዚህ ተጠቅመን ምንድነው ዘ ሜን ኮምፖነንት ኦፍ ዘ ፕላንት ሴል ዌል ኢዝ ነው የተባልነው። ሜን ኮምፖነንቱ ያው የታወቀ ነው። ኦኬ ይሄንን ነገር ግን እቺኛቱ ማለት ነው ይሄ ውስጥ ላይ ነው የሚሰራው። ኦኬ ይሄ ውስጥ ላይ እንትን ኢሹ የሚሰራ ነው። ሌላ ያ በቃ በዋናነት ማለት ነው ሜን ኮምፖነንት ስለሆነ የተጠየቅነው ሜን ኮምፖነንት ስለሆነ የተጠየቅነው የሴልስ ነው። ግን ይሄንኛው አማራጭ ባይኖር ይሄንኛቱን እንዳማራጭ መጠቀም እንችል ነበር። እሺ ሰርጎ ገብ ጥያቄው ጠይቃችሁ ሰርጎ ገብ ነች እቺ which of the following class of enzyme digest carbohydrates 2004 ላይ ነው። ስለ ምንድነው ስለ ኤንዛይሞች አልተማራችሁም፣ ግን ስለ ካርቦሃይድሬት ከተማራች እዚሁ ላይ እንደዚህ አይነት ጥያቄዎች ጠይቁ። ምንድነው እዛው ኤንዛይም ላይ እናያቸዋለን። አማሌዝ፣ ሊፔዝ፣ ፕሮቴዝ እና ኒውክሌስ ተሰጥቶናል። እንደው ስማችሁ እንዲህ ያደርጋል። ይሄ ሊፒድን እንትን እንደሚያደርግ፣ ይሄ ኒውክሊክ አሲድን እንትን እንደሚያደርግ፣ ይሄ ደግሞ ፕሮቲንን ዳይጀስት እንደሚያደርግ ይጠቀማል። ስለዚህ ይሄ ባጭሩ ማለት ምንድነው አማሌዝ ናት። ምን የምታደርግልን ነው ማለት ነው? ይሄ ፕሮቲንን ዳይጀስት የሚያደርግልን ፕሮቲንን ዳይጀስት የሚያደርግልን እሱ ነው። ወይም ደግሞ ብሬክ ዳውን የሚያደርግልን ኢንዛይም ይሄ አማሌዝ የተባለ ኢንዛይም ነው። ምንም ካርቦሃይድሬት። ሌላኛዋ ከሰርክ ገባ ጥያቄ ቀጥላ ያለችው ይቻል one of the following molecule is the building block of an enzyme ይላል። an enzyme ሲል ይሄ ምን ማለት ነው? ኦኬ እቺ ጥያቄ ምን ማለት ነው? 2004 ብዬ ነው አይሰራት ሰርግ ገባን 2005 ነች። 2005 ነች። ስለዚህ የዚህኛውን ስናይ ማለት ነው የኢንዛይሞች ማለት ነው ቢልዲንግ ብሎክ ምንድነው ወይም ኢንዛይሞች ከምንድነው የተሰሩት የሚለውን ስናይ ማለት ነው። አሁን እዚህ ጋር ያው ክሪቲካል አይነት ጥያቄ ነች። ፕሮቲኖች ኢንዛይሞች ምንድን ናቸው? ኦል ኢንዛይምስ አር ፕሮቲን ብለናል አይደል እንዴ? ኦል ኢንዛይምስ አር ፕሮቲን ብለናል። ስለዚህ ሁሉም ኢንዛይሞች ፕሮቲኖች ከሆኑ ፕሮቲኖች ከምንድነው የሚሰሩት? ኦኬ ፕሮቲኖች ከምንድነው የፕሮቲኖች ማለት ነው ቢልዲንግ ብሎካቸው ምንድነው ብለን ስናይ ማለት ነው የፕሮቲኖች ቢልዲንግ ብሎክ ምንድነው? አሚኖ አሲድ ነው አይደል እንዴ? አሚኖ አሲድ ነው። ኦኬ አሲድ ነው እናውቃለን። ስለዚህ ይሄ አሚኖ አሲድ የፕሮቲን ቢልዲንግ ብሎክ ከሆነ ሁሉም ኢንዛይሞች ደግሞ ፕሮቲኖች ከሆነ ስለዚህ የኢንዛይሞች ቢልዲንግ ብሎክ ማለት ነው አሚኖ አሲድ ነው። ግሉኮስ የካርቦሃይድሬት ነው። ኒውክሊዮታይድ የኒውክሊክ አሲድ ነው። ፋቲ አሲድ የሊፒዶች ነው ማለት ነው። ኦኬ ወይም ደግሞ ይሄ ፋቲ አሲድ የፋትና ኦይል ምንድን ቢልዲንግ ብሎክ ነው። ኦኬ ቢልዲንግ ብሎክ ነው። ሶስተኛው ጥያቄ ያው ኢኮሲስተም ላይ ያለች ስለሆነች
ዘልያታለሁ። እዛው ኢኮሲስተም ላይ እናየዋለን። ይህንን 3 ብላችሁ ሰረዱት ማለት ነው። በሌላ አባባል ይህንን ሶስተኛ ተራ ቁጥር 3 ይሄ ነው ብላችሁ ያዙትና how many carbon atoms are there in one disaccharide molecule? ይሄን ነገር አናውቀውማ። ስንት ነው? ነው እዚህ በፊት ሰርተነዋል። ይሄን ጥያቄ ምንድነው ሞኖሳካራይድ ለምሳሌ ግሉኮስ ማለት ነው። ግሉኮስ ስንት ነው ያለው ብለናል። ግሉኮስ C6H12O6 ነው አይደል እንዴ? O6 ነው። ይሄ ማለት ሞኖሳካራይድ ማለት ነው። ሞኖሳካራይድ 6 ግሉኮስ አለው። ዳይሳካራይድ ከሆነ ከሆነ 2 ሞኖሳካራይዶች ሲደመሩ ነው አይደል እንዴ? ስለዚህ C6 ሲደመር ሌላ C6 ስንት ይሆናል? C12 ይሆናል። ኦኬ እዚህ ጋር ሌላ እንትን መጨመር ማለት ነው። C6 H12O6 ይሄ በኮንደንሴሽን ማለት ነው። በኮንደንሴሽን ሪያክሽን ማለት ነው አድ ሲደረግ ይሄ ዳይሳካራይድ ማለት ነው ስንት ካርቦን ይኖራል? 2 ካርቦን ይኖረዋል። ስለዚህ ዋተር ማለት ነው H2O አስ ባይ ፕሮዳክት ሪሙቭ ይደረጋል እንዳረሱ። እሺ አራተኛው ጥያቄ ያው ቁጥር ያስተካከላችሁ ሂዱ። አራተኛው ጥያቄ አይና all proteins contain carbon, hydrogen and oxygen and what other ይላል። አሁን ቀላል ያለች ጥያቄ ነች አይደል እንዴ? ቀላል ጥያቄ ነች። ምርጫውም ሲጀመር አያምታታም። ይሄ እንትን የፕሮቲን ማለት ነው እንትኑ ምንድነው የምትሉኝ? ቢልዲንግ ብሎክ። ኦኬ የፕሮቲን ቢልዲንግ ብሎክ ምንድነው? ኒውክሊዮታይዶች አይደል እንዴ? ኒውክሊዮታይዶች ኒውክሊክ አሲድን ይፈጥሩልናል። ኒውክሊክ አሲድ ደግሞ አርኤንኤ ምናምን እያልን ያወራነው ነገር። ስለዚህ ኒውክሊዮታይድ በውስጥ አለው ብለን ናይትሮጂኒየስ ቤዝ የሚባሉት ናይትሮጂኒየስ ቤዝ። ስለዚህ ናይትሮጂኒየስ ማለት ይሄ ናይትሮጅን ማለት ነው። ኦኬ ናይትሮጂኒየስ ቤዝ የሚባሉት ናቸው። ከዛ በተጨማሪ ማን ይዛል ማለት ነው? ናይትሮጅንን ይዛል። ያው ሰልፈር የሚይዘው ሌላ ነው። ስለዚህ እነዚህ ይሆናሉ ማለት ነው። ባጭሩ ኦል ፕሮቲን ኮንቴን ካርቦን፣ ሃይድሮጅን ኤንድ ኦክሲጅን ኤንድ ተጨማሪ ማለት ናይትሮጅን። ግን ሁሉም ኦርጋኒክ ኮምፓውንዶች ምንና ምን መያዝ አለባቸው? ግዴታ ካርቦንና ሃይድሮጅን ግዴታ መያዝ አለባቸው። ኦኬ ግዴታ መያዝ አለባቸው። which makes unsaturated fatty acid differ from saturated fatty acid ነው። አንሳቹሬትዶች ከሳቹሬትድ ፋቲ አሲዶች የሚለዩት በምንድን ነው? ስለ እንትና ትላለህ ፋቲ አሲድ ስናጠና ስለ ፋቲ አሲድ በምናጠናበት ሰዓት ማለት ነው ምንድነው በካርበን እና ካርበኖች መካከል ያለው ቦንድ ሲንግል ቦንድ ከሆነ ምን እንላቸዋለን ብለን? ሳቹሬትድ ፋቲ አሲድ እንላቸዋለን ብለን። ነገር ግን በእነዚህ መካከል በካርበን እና ካርበን መካከሎች ያለው ማለት በሁለት ካርበኖች መካከል ያለው ቦንድ ማለት ነው ዳብል ቦንድ ከሆነ ሞኖ አንሳቹሬትድ እንላቸዋለን ብለን ሲንግል ከሆነ። ነገር ግን ሌላ ተጨማሪ ሁለተኛ ማለት ነው ካርበን ቦንድ ካለ በአንዱ ውስጥ ማለት ነው በአንዱ ውስጥ ሁለት ካርበን ዳብል ቦንድ ካለ ማለት ነው ይሄ ምን እንለዋለን ብለን? ፖሊ አንሳቹሬትድ ፋቲ አሲድ እንለዋለን ብለን። ፖሊ አንሳቹሬትድ ፋቲ አሲድ ፖሊ አንሳቹሬትድ ፋቲ አሲድ እንለዋለን። ስለዚህ አሁን ከዚህ አንሳቹሬትድ ፋቲ አሲድ ከሳቹሬትድ ፋቲ አሲድ በምንለየን ነው? ዘ ፕሬዘንስ ኦፍ ሎንግ ቼን ኦፍ ካርበን አይደለም። ይሄ አይደለም እንትን የሚያደርገው ዘ ፕሬዘንስ ኦፍ ዋን ሞር ዳብል ቦንድ። ኦኬ ይሄን ትክክል ነው። ቢ ነው መልሱ ማለት ነው። ይሄንኛው ምንድነው ብለናል? ይሄንኛው ሳቹሬትድ ነው አይደል እንዴ? ሳቹሬትድ ነው፣ ሲንግል ቦንድ ነው ያለው። ሳቹሬትድ ነው፣ ሲንግል ቦንድ ነው ያለው። ይሄንኛው ደግሞ አንሳቹሬትድ ሞኖ አሲድ ነው፣ ዳብል ቦንድ ነው ያለው። ስለዚህ አንድ ተጨማሪ ቦንድ አለው ማለት ነው። ነገር ግን ሌላ በአንድ ፋቲ አሲድ ውስጥ ማለት እነዚህ ሁለቱ ማለት ነው ዳብል ቦንድ ካላቸው እነዚህ ፖሊ አንሳቹሬትድ ይባላል። ስለዚህ ዘ ፕሬዘንስ ኦፍ ዋን ሞር ዳብል ቦንድ ማለት ነው ዘ ፕሬዘንስ ኦፍ ዋን ሞር ዳብል ቦንድ ይህንኛውን አንሳቹሬትድን ከሳቹሬትድ ይለይልናል ማለት ነው። ከዚህ ላይ ስናይ ይህችም ከኢንዛይሞች ጋር የተገናኘች ነች። which of the following pair of molecules are known to have catalytic activity ይለናል። ለምሳሌ ሊፒድ እና ፕሮቲን አለ፣ ካርቦሃይድሬት እና ምናምን እነዚህ ምርጫዎች አሉ ABCD ብሎ ማለት ነው። ከዚህ መካከል ማለት catalytic activity የሚሰሩት ማለት ነው ያው ኤና ቢ አይሆንም ማለት ሁለት ስለሆነ እዚህ ጋር ሊፒድ ያፈርሳል፣
እንተዋለን። እዚህ ጋር ካርቦሃይድሬት ያፈርሳል፣ ካታሊቲክ አክቲቪቲ አይሰራም። እሱ ከሆነ አሁን ፕሮቲንና አርኤንኤ ፕሮቲንና ዲኤንኤ እንሄዳለን። ይህንን ሜሴጅ ትራንስፈር ለማድረግ ነው የምንጠቀምበት። ሜሴጅ ትራንስፈር አርኤንኤ ግን እንደ ካታሊቲካል አክቲቪቲ ያገለግላል። ይህንኛውም በተመሳሳይ። ስለዚህ ይህንን ቀለል አድርገን በዚህ መልኩ ማለት ነው ሲኖ ብለን እናልፈዋለን። ሲኖ ብለን እናልፈዋለን። ምናልባት እዛ ጋር በደንብ እናየው ይሆናል ሳይሆን እናየዋለን እንፈልግም ማለት ነው። በደንብ እናየዋለን ማለት ነው። ኦኬ እዚህ ጋር ደግሞ ምን ይለናል? ዋት ኢዝ ዘ ኔም ኦፍ ዘ ሹገር ፋውንድ ኢን ሚልክ? ይህን ተጠቅሟል። ለሁለተኛ ጊዜ ነው የሰራሁት ያለሁት 2003 ላይ 2002 ላይ ብቻ ላይ ተጠቅሟል። ግሉኮስ፣ ይሄ ግሉኮስ አለ። ላክቶስ ማን ነው? በእንትን ውስጥ አይደለም፣ በዚህ ውስጥ አለ ስል ይሄ ግሉኮስ ሞኖሳካራይድ ነው ለማለት ነው። እሺ ሞኖሳካራይድ ነው። ላክቶስ፣ ማልቶስ የሚገኘው ምንድን ላይ ነው? ማልት ላይ ነው የሚገኘው። ሱክሮዝ የሚገኘው ደግሞ ሹገር ኬን ወይም ደግሞ ቴብል ሹገር የምንለው ነው። ባጭሩ ቴብል ሹገር የምንለው ነው። ስለዚህ ያልተሰራ ማንቀር ማን ነው? ላክቶስ። ይህን ላክቶስ ማለት ነው ሚልክ ላይ የሚገኘው ምንድነው? ሹገር ነው ማለት ነው። እሺ what can one conclude about the content of the food stuff if a mixture of a basic solution and a food stuff remains blue after heating? ይህን ላፓርቱ ላይ የሰራ ነው መጨረሻ ላይ የሰራ ነው ቱቶሪያል ማለት ነው። ብሉ ሆኖ ከቀረ አጭሩ ማለት ነው ምንድን ያሳያል ያልነው ፕሮቲን በምንድነው እንትን የሚደረገው? ስታርች በምንድነው? ፋቲ በምንድነው? እና ሬዲሲንግ ኤጀንት በምንድነው ብለን ስንሰራ ማለት ነው። ብሉ ሆኖ ከቀረ የምንሰራው ኤክስፐሪመንት ላይ ማለት ነው ያን ፉድ ስታፍ በኔክስት ሶሉሽን ስንጨምርበት ብሉ ሆኖ ከቀረ ያን ምንድነው ማለት ነው? ኢት ላክስ ሬዲሲንግ ኤጀንት አይደለም ማለት ነው በሌላ አባባል። ነገር ግን ሬዲሲንግ ኤጀንት ቢሆን የሎ ይሆን ነበረ ወይም ደግሞ ኦሬንጅ ወይም ደግሞ ሬድ አይነት ከለር ማለት ነው ይኖረው ነበር። ነገር ግን ብሉ ሆኖ ነው የቀረው። በዛው መልክ ይቀር ማለት ነው። ስለዚህ 2005 በዚህ መልክ ጨረስ ነው ማለት ነው። ቀጣይ 2006 2007 እንገናኝ።